يترسو أو نتعوش يسوف خدرا يمعصى نتصانت بعلم لاي قالو فترات هولو يتشالو فتور يسولجن ساوبة رجي هنيتان ناكم يمعصب يمعصتن تننا يمفترا كمالو يسولج عند أبو شماني بفتنات لاي روتي شلال نگر گن عصب و ناستن تنو بفتر و بابورم هونه مکینا بفتنت مگواز شما اند آوافات لای بری شلال نگر گن بفتر و اوروپ لان وکیانو سوچنا گوارد وال بمن کراکور سمایه سمایاتن سنتکو چرکال حرف وال سو خوی انتا ریو فتور نه کریلا فتور لیت تیالک نه لیلو چه فترتات منو ربتنا کبابی مسلو نالم دو منور سیت بک باچو انتا گن عصبه يمتفلقون عكبابي مفتر شلال مكنياتهم يمعصب يمعستنتننا يمفتر عك مننا نتعنت الله سبحانه وتعالى عن دينوره سلاس جالحنو بزو سو يهن اونت سلم يردع مكير معدقنا يمنفلقون عينت نورو منور اشلال لهبلو سلم معصب رأي اي نورو يزاري عمستويم عصر عمت انديه عينت بوتا درسال لوكلو عصبم مكنياتهم مجمريا معنى انتونا رستوال يمتا يكنا زهنت هلو من نقر يمي جمرو بمتا يكنا بايوت مسرات النعمل لوت يمت فلقون نقر متا يك عالب فتاريه يمي رداح ماوك النعمت يك ستشل بجان اللهم سبحانه وتعالى بصورة الغافر قدر سلسا لمن اكبراتشو هالو ونابلو يمن اللوت او النا يمن سراو يتأيقنا ون النا يلمن نون ياكل بيتشانو ينونات سن راسا إنيا مامتات يمن فلقو اللوت النا منور يمن فلقو نحيوت للاسو اندي تأيقن لننا على في النتن ديوس جلن فلقو لن لن ياسكيت مياس فلقو زمد قنزب تمهرت وزتنو بدن سلمن ناسب مجمر يونو መጠየቅ ከኛው እንደሚጀምር እንዘነካለን የምትኖረው ህይወት ያሰብከውን ያየኸውን ያቀድከውን ያመንከውን የጠየቅከውንና የተራመድከውን ያህል ብቻ ነው ስለዚህ ጥያቄው አንተ ምን መሆን ምን እንዲኖርህ የተስመድረስ ተፈልጋለህ የሚል ነው በህይወት ዘመንህ መቀየርና ማሳካት የምትፈልገው ምንድነው የሚል ነው ዛሬ እንዳንተ ተመሳሳይ የትምህርት ደረጃና አንድ አይነት የሥራ ድርሻ ያለው ሰው ከጥቂት አመታት በኋላ ካንተ በጣም የተሻለ የሥራና የኑሮ ደረጃ ሊኖር ይችላል ምክንያቱም ይህ ሰው አስቧል አቅዷል ጠይቋልም በህይወታችን ትልቅ ለውጥ የሚያመጣው ለምንሰራው ሥራ የምንሰጠው ትርጉም ነው ለሥራችን የምንሰጠው ትርጉም ደግሞ ለህይወታችን የምንሰጠውን ትርጉም ያንጸባርቃል ይህም የረአያችንና የመኖራችን ትርጓሜ መገለጫ ነው የመምረጥ ነጻነት መድራችን በ24 ሰዓት በ365 ቀናት የምታደርገውን ዑደት በፍላጎቷ አታቆመ ጨረቃም በደሊት አልወጣም በቀን ይሻለኛል ብላ ሚናዋን ልትመርጥ አትችልም ፀሐይ መግቢያና መውጫዋን መለወጥና መምረጥ አትችልም የሰው ልጅ ግን ለሌላ ፍጥረት ያልተሰጠው የመምረጥ ስልጣን ተሰጥቷል አዎ ወሃና ሰዓት ፍትህ ቀርቦልሃል እጅህን ወደ ፈለከው መክተት ይችላል ሰው መስደብና ማዋረድ ማሞገስና ማመስገን ይችላል የስድብን ሰዓት የማዋረድን ወላፈን መርጠህ ግን እንዴት እቃጠላለሁ እንዴት እሰደባለሁ እንዴት እዋረዳለሁ ማለት አትችልም ምክንያቱም የምትቀበለውና የምታጨደው የሰጠኸውንና የዘራኸውን ብቻ ነው አንተ የምርጫው ጥይት ነህ ልክ እንደዚህ ራእይ አስቀምጦ ማደግ መለወጥ ትርጉም ያለው ህይወት መኖር ትችላለህ አለያም ያለ ራእይ ያለ ተልእኮ ትርጉም የሌለው ህይወትም መኖር ትችላለህ ምርጫው ያለው አንተ ጋር ብቻ ነው ሁሌም ከድርጊትህ በፊት ምርጫን አስቀድም ምክንያቱም ለህይወትህ የሚያስፈልግህን ዛሬ መምረጥና መወሰን ትችላለህና አትጠራጠር ትርጉም ያለው ህይወት መኖር
ባሪን መረወጥና ማስተካከል አለብኝ ብለ ራይ ማስቀመጥ ይችላል። ምክንያቱም ምርጫ ድርጊትህንና ንግግርህን ይወልዳል። ድርጊትህና ንግግርህ ሲደጋግም ለምድህ ይሆናል። ለምድህ ባህሪህን ይቀርጻል። በመጨረሻም ባህሪህ ባንተነትህ ይወሰናል። ራይህን የምታሳካበት መሳሪያ ምንድነው? ባለ ራይ ለመሆን ከወሰንክ ራይህን የምታሳካበት መሳሪያ ያስፈልጋል። ይህ መሳሪያ ካለ ከ24 ሰዓት ውስጥ አንድ ሰዓት ለራስህ በመስጠት በጸጥታ ውስጥ ራስህን የምታደምጥበት ዘዴ ነው። ይህን ለማድረግ ጸጥታን የሚረብሹትን ነገሮች ራቅ። የምታነበውን መጽሐፍና የምትጽፍበትን ማስታወሻ ደብተር አጠገብ አስቀምጥ። ጽሞናን ብዙ ጊዜ የሚጠቀሙት መሪዎች፣ ዳዒዎች፣ የሃይማኖት አባቶች፣ አርቲስቶች፣ ኢንተርፕረነሮችና ሁሌም ለውጥ ማምጣት የሚፈልጉ ሰዎች ብቻ ናቸው። ጽሞናን ብዙ ሰው ያውቃል እንጂ አይጠቀምበትም። በአንድ ሰዓት ውስጥ ምን እናደርጋለን? ከ24 ሰዓት ውስጥ አንድ ሰዓት ለራስህ ከሰጠህ 23ቱን ሰዓቶች መቆጣጠር ትችላለህ። ነገር ግን በቀን አንድ ሰዓት ለራስህ ጊዜ ከሌለህ ትባክናለህ። በእነዚህ ፍሬያማ 60 የጽሞና ደቂቃዎች ምን እንደምታደርግ ላስታውስህ። በመጀመሪያዎቹ 10 ደቂቃዎች ትናንትና ምን ሰራሁ በል። ትናንት ውሎዬ ምን ይመስል ነበር? እሰራለሁ ብዬ ያልሰራሁት ምንድነው? ማንን አስቀየምኩ? ሚኒስትሩ ነገር አደረግኩ ብለህ ጠይቅ። በተቻለ ፍጥነት ስራህን አታሳድር። የትናንት ጥሩ ስራ ለዛሬ መሰረት ስለሆነ ሁሌም ጥሩ ስራ መስራትን ባህሪ አድርገው። ትናንት ማለት የተሰረዘ ቼክ ነው። ለምን ሆነ? እንዴት ሊሆን ቻለ? ማድረግ አልነበረብኝም እያልክ በጸጸት ጊዜህን አታባክ ነው። ትናንት ትምህርት ሆኖ አልፏል። ይህንን ባደርግ ኖሮ፣ ምነው አውቄ ቢሆን ኖሮ እያልክ ዛሬህን አታበላሽው። ትናንት ሰው አስቀየመህ ከሆነ በይቅርታ ራስህን አድስ። ተበድለህም ቢሆን ይቅርታ አድርግ። ይቅርታ ስታደርግ የከበደህ ሸክም ሲቀልህ ይሰማሃል። ይቅርታ ስታደርግ ጥላቻና የበቀል ስሜት ካንተ ይርቃል። ይህም ጉዞህን ያቀልልሃል፣ ጤንነትም እንዲሰማህ ያደርግሃል። በቀጣዮቹ 10 ደቂቃዎች የዛሬ ቅዴ ምንድነው በል። ዛሬ ምንድነው የምሰራው? ውሎዬ ምን ይመስል? ትናንት የረሳሁት ወደ ዛሬ ያስተላለፍኩት ምንድነው ብለህ ጠይቅ። ዛሬ እድለኛ ስለሆንክ የተሰጠህ ውድ ቀን ነው። ማንኛውንም ስህተት ለመካሰም ሆነ ያልሰራኸውን ስራ ለመስራት ያለችህ ቀን ዛሬ ናት። እድሜህን ለመኖር እርምጃ ለመውሰድ ጊዜው አሁን ነው። ፈጣሪ ስለሚወድህ የሰጠህ ስጦታ ዛሬ ነው። ዛሬ በስምህ የተጻፈ የምትመነዝረው ቼክ ነው። በቀጣዮቹ 15 ደቂቃዎች አንብብ። በዚህኛው ዙር ለራእይህ ቅርብ የሆኑና የሚያነቃቁ የስኬትና የስነ ልቦና መጻሕፍት ማንበብ ተመራጭ ነው። ስታነብ ለህልምህ ቅርብ ትሆናለህ። ስታነብ ያለ እድሜህ ትበስላለህ። አእምሮህን ጥሩ ምግብ ትመግበዋለህ። ከሰዎች ጋር በቀላሉ መግባባት ትችላለህ። አእምሮህ ጥሩ ቤተ መጻሕፍት ይሆናል። ካላነበብክ ደግሞ የምንም ነገር ማጠራቀሚያ መጋዘን ትሆናለህ። ከላይ ከተቃቀስነው መጽሐፍ ውጪ ላንተ ምን አይነት መጽሐፍ ተቀመህ ካላችሁኝ ቁርአንን እንድታነቡ መክራችኋለሁ። ምክንያቱም የህይወት መመሪያ መጽሐፋችን ቁርአን ዘመን ተሻጋሪ ሁሌም አዲስና መካሪ መጽሐፍ በመሆኑ የመልእክተኛው ሰለላሁ ዐለይሂ ወሰለምና የባልደረቦቻቸው ታሪኮችም እጅግ ጠቃሚ ግብአቶች ናቸው። የእነርሱ የህይወት ተሞክሮ ለዱንያም ሆነ ለአኺራ ወደር የሌለው ትምህርትና ማነቃቂያም ነው። በቀጣዮቹ 5 ደቂቃዎች ያነበብከውን አስታውሰህ ጻፍ። የኛው ዙር የማስታወስ ችሎታህን የምታሳድግበት ነው። ያነበብከውን አነቃቂ ጽሑፍ ምን ያክል እንደምታስታውስ ራስህን ፈትን። ከዚህ ካነበብኩት ጽሑፍ ምን ተረዳው? ምንስ ገባኝ? ውስጤ የቀረው ምንድን ነው ብለህ ጠይቅና ጽሑፉን ዘግተህ ካነበብከው ውስጥ የተረዳኸውን ጻፍ። ከተወሰነ ጊዜ በኋላ በአንተ አረዳድ በእጅህ የተጻፈ መጽሐፍ ይኖርሃል። ለልጆችህም ለአንተም
ለቤተ ሰዎች ማስተማሪያ የማንበብን ጥቅም የምታሳይበትና ለተውለድ የምታወርሰው ማስተዋሻ ይሆናል። በቀጣዮቹ 5 ደቂቃዎች በእዝነህ ሊናህ ተመልከት። ይህ ብዙ ጊዜ አርቲስቶች፣ መሪዎች፣ ዳዮች ወይም ሰባኪዎች የሃይማኖት አባቶች የሚጠቀሙበት መሳሪያ ነው። ነገሮች ከመሆናቸው በፊት የምታይበት ዙር ነው። በአይነህ ሊናህ የምታይበት ዘዴ ነገሮች ከመሆናቸው በፊት እንደ ተሰጡህ፣ እንደ ሆኑልህ፣ እንደ ተደረጉልህ እርግጠኛ በመሆንና በማመን የምትፈጽመው ነው። አይነህን በስሱ በመጨፈን እስኪ ራእይህን ሳለው ተመልከተው። በቀጣዮቹ 5 ደቂቃዎች አመስግን። የሰው ልጅ የተፈጠረው ሊያማርር ሳይሆን ሊያመሰግን ነው። አላሁ ሱብሃነሁ ወተዓላ በቁርአኑ በታመሰግኑ እጨምርላችኋለሁ ብሎ እንደነገረን ሁሉ በመደር ላይ ኪሳራ የሌለው ትርፍ የሚያስገኝልን ነገር ቢኖር ምስጋና ብቻ ነው። አልሐምዱሊላህ ብለህ ስታመሰግን ሌላም ይጨመርልሃል። ካላመሰገንክ ግን ያለህም ይወሰድብሃል። አላህ አንተን የሚያስደስትህንና የምትፈልገውን ሊሰጥህ ይችላል። እሱ ዘንድ ስስት የለም። ውስጥህ የሚያሳምምህን ሳይሆን የሚያስደስትህን እይ። ውስጥህን የሚያሳዝንህን ሳይሆን የሚያዝናናህን ተመልከት። አንድ እውነት ልንገርህ፣ ከማናችንም ፈገግታ ጀርባ ብዙ ህመሞች፣ ስቃዮች፣ ችግሮችና ሐዘኖች ቢኖሩ አንተ ግን እነርሱን አትይ። አትቁጠራቸው፣ አታስታውሳቸው፣ አታተኩርባቸው። ያንን ካደረግ ወደ ኋላ ይወትታል። ያንተ ስላልሆኑ ጣፈንታዎች በማሰብ ጊዜህን ለምን ታባክናለህ? ይልቁንም ውስጥ ያለውን ትንሽዬ ደስታ፣ ተስፋ፣ ሰላምና ጤንነት በደንብ ባየኸው ጊዜ የአላህን መልካምነትና ቸርነት ትረዳለህ። በየቀኑ፣ በየሰዓቱ፣ በየደቂቃው ከ8 ቢሊዮን የዓለም ህዝብና እልፍ አእላፍ ፍጥረቱ መካከል አንተን አለመርሳቱ ሊደንቅህና ሊያስደስትህ ይገባል። ያኔ ላለመሳቅ፣ ላለመደሰት፣ ላለማመስገን ምክንያት ታጣለህ። ስለዚህ መጀመሪያ ፈጣሪህን፣ ከዚያም አጠገብህ ያሉ ሰዎችን በማመስገን ጀምር። ቤተሰብህን፣ ጎረቤትህን፣ የሥራ ባልደረቦችህን፣ በአጠቃላይ በጎ ተጽዕኖ ያሳረፉብህን አካላቶች በሙሉ አመስግናቸው። ምስጋና ባህሪህ ይሁን። ሁሌም በማመስገንህ አይድከምህ። ሲሰጥህም ሲወሰድብህም፣ ስታገኝም ስታጣም፣ ሲያምህም ስትድንም አመስግን። አልሐምዱሊላህ ስትል ምንም ነገር ማሸነፍ ትችላለህ። እነኚህን ምክሮች 60 ደቂቃ ወስደህ በየቀኑ ከተገበርካቸው በሥራህም ሆነ በግል ሕይወትህ ወደምትፈልገው ስኬት በቀላሉ መድረስ ትችላለህ። አንተም አንዱ ባለ ራእይ ሆነህ አገር የምትገነባና የምትመራ፣ ሕዝብ የምታገለግል፣ ለብዙ ሰው የሥራ ዕድል ፈጣሪ እንደምትሆን እምነቴ ነው።